ሰላም ተመልካቾቼ እንዴት ናችሁ? ዛሬ በዚህ ቪዲዮ ላይ ስልካችሁ ላይ አሁኑኑ ቶሎ ብላችሁ ማጥፋት የሚገባችሁን ሴቲንጎች ያሳያችኋለሁ። ለምንድነው የምናጠፋ የሚለው ነገር ማወቅ ከፈለጋችሁ ደግሞ አንድ የባትሪ ላይፋችሁን በጣም የሚያሳጥርባችሁ እንዲሁም ደግሞ የኮምፒውተራችሁን ስፒድ የሚቀንስባችሁ ከዚህ ባለፈ ደግሞ ዳታ የምትጠቀሙ ከሆነ ዳታችሁን በይበልጥ የሚቆርጥባችሁ ሴቲንጎች ስለሆኑ አሁኑኑ ካጠፋችኋቸው የባትሪ ላይፍ ላይ የስልካችሁ ስፒድ ላይ እንዲሁም ደግሞ የሞባይል ዳታ ላይ ለውጥ ታያላችሁ ማለት ነው። በእርግጠኝነትም እንደሚጠቅማችሁ ተስፋ አደርጋለሁ። እያንዳንዱን እያብራራው አምስቱንም ሴቲንጎች እንዴት እንደምታጠፉ አሳያችኋለሁ። በመጀመሪያው ምንድነው ኒርባይ ዲቫይስ ስካኒንግ የሚባል ኦን የተደረገ ሴቲንግ አለ። ይሄ ሴቲንግ ምንድነው የሚያደርገው? በቀላሉ ኦልዌይስ ስካን የሚያደርግ ኦልዌይስ ዲቫይሳችሁ ላይ ኒርባይ የሆነ ዲቫይሶችን ስካን የሚያደርግ ነው ማለት ነው። ስካን በሚያደርግበት ጊዜ በጣም ብዙ ባትሪ ላይፋችሁን ያሳጥረዋል ማለት ነው። ስለዚህ እሱን ኦፍ እናደርጋለን። ስለዚህ ወደ ሴቲንግ እንገባለን። ሴቲንግ ውስጥ ገቡና አብረን ፎሎ እናደርጋለን። ችግር የለውም። ሴቲንጉ ከኔ ጋር ባይመሳሰልም ሰርች ማድረግ እንችላለን ማለት ነው። ስለዚህ የምነግራችሁ ሰርች ማድረግ ትችላላችሁ። እዚህ ጋር እንደምታዩት ማለት ሰርች ማድረጊያውን ክሊክ አድርጋችሁ መጻፍ ትችላላችሁ። ተመሳሳይ ከሆነ ደግሞ ሴቲንጋችን ይሄንን ፎሎ ማድረግ ትችላላችሁ። ኒርባይ ዲቫይስ ስካኒንግ ለማጥፋት በመጀመሪያ ኮኔክሽን ውስጥ እንገባለን። በመቀጠል ወደ ታች ስክሮል ታደርጉና ሞር ኮኔክሽን ሴቲንግ የምትል ኦፕሽን አለች። እሷን ክሊክ አደርጋለሁ። እሷን ክሊክ ስታደርጉ እንደምታዩት ኒርባይ ዲቫይስ ስካኒንግ የሚለው ኦፍ ነው። ስለዚህ ኦልዌይስ ይሄኛው ኦን ከሆነ ቶሎ ብላችሁ ማጥፋት አለባችሁ ማለት ነው። ለእናንተ የሚጠቅም ነገር የለም። ስካን በምታደርጉበት ጊዜ ኦን አድርጋችሁ ስካን ማድረግ ትችላላችሁ። ነገር ግን ሁሉ ጊዜ በኮንስታንትሊ ዊዛውት ሬስት ሁሉ ጊዜ ስካን ስለሚያደርግ የባትሪ ላይፋችሁን ያሳጥርባችኋል። ስለዚህ ይሄንን ኦፍ ማድረጋችሁን እንዳትረሱ። ይሄ ካልመጣላችሁ ወይም ሴቲንጋችን የሚለያይ ከሆነ ኒርባይ ዲቫይስ ስካኒንግ ብላችሁ ሰርች ማድረግ ትችላላችሁ ማለት ነው። የመጀመሪያውን አሳያችሁና ቀጥሎ ያሉትን ደግሞ እናንተ ሰርች አድርጋችሁ ማግኘት ትችላላችሁ። ስለዚህ ኒርባይ ብላችሁ ትጽፋላችሁ። እንደምታዩት ኒርባይ ዲቫይስ ኒርባይ ብዬ ስለጻፍኩኝ ብቻ ሞር ኮኔክሽን ውስጥ ይሄ ሴቲንግ ይመጣልኛል። ክሊክ ካረኩኝ ራሱ ቀጥታ ማግኘት ትችላለሁ ማለት ነው። ስለዚህ ይሄንን ኦፍ ማድረጋችሁን እንዳትረሱ። የባትሪ ላይፋችሁን ሞር ፕሮሎንግ ለማድረግ ከፈለጋችሁ ለማቆየት ከፈለጋችሁ ይሄን ሴቲንግ ማጥፋት አለባችሁ። ሁለተኛው ምንድነው ባክግራውንድ ቼክ ኦፍ መሆኑን ታረጋግጣላችሁ ማለት ነው። አብዛኛው ጊዜ አፕሊኬሽኖች የማትጠቀሟቸው አፕሊኬሽኖች ባትሪያችሁን ድሬን የማድረግ አቅም አላቸው። እንዲሁም ደግሞ ስፒዱን የመቀነስ የስልካችሁን ስፒድ በጣም ነው የሚቀንሱት። ስለዚህ ምንድነው የምናደርገው? ሴቲንግ ውስጥ ከገባችሁ በኋላ አባውት ፎን የምትለዋን አንድ ጊዜ ክሊክ እናደርጋለን። በመቀጠል ሶፍትዌር ኢንፎርሜሽን የምትለዋን ክሊክ እናደርጋለን። ከእንደገና ሰርች ማድረግ ትችላላችሁ ሶፍትዌር ኢንፎርሜሽን የሚለው። በመቀጠል ቢውልድ ነምበር የሚለውን እዚህ ጋር የምታዩትን ቢውልድ ነምበር አሁን ክሊክ ያደረኩትን 7 ጊዜ በተከታታይ ቶሎ ብላችሁ ያለማቋረጥ ክሊክ ታደርጉታላችሁ። ስለዚህ እንደምታዩት እኔ 7 ጊዜ ክሊክ እያደረኩኝ ነው። 7 ጊዜ ከጻፍኩኝ በኋላ ፓስወርድ ይጠይቀኛል። የስልኬ ፓስወርድ ነው። ፓስወርድ ከሌለው ቀጥታ ይቀጥላል። ፓተርን ከሆነ ፓተርኑን መጻፍ አለባችሁ። ፓስወርዱን እንዳስቀመጥኩኝ እንደምታዩት ዴቨሎፐር ሞድ ሃዝ ቢን ኢኔብልድ ይላል። ስለዚህ ወደ ኋላ መለሳለሁ፣ ባክ እለዋለሁ። እንደምታዩት አሁንም ከእንደገና ባክ እለዋለሁ። እንደምታዩት እዚህ ጋር ዴቨሎፐር ኦፕሽን ምትሏን ይመጣልናል ማለት ነው። ዴቨሎፐር ኦፕሽን ክሊክ እናደርጋለን። በመቀጠል ባክግራውንድ ቼክ የሚል እንፈልጋለን ማለት ነው። ስለዚህ ወደ ታች ስክሮል ያደርጋችሁ ወደ ታች እየሄዳችሁ ባክግራውንድ ቼክ የሚለውን ትፈልጋላችሁ ማለት ነው። በጣም ወደ ታች መሄድ ይጠበቅባችኋል። ለእናንተ እንዲታያችሁ እኔ ተች የማደርገው ነገር እንዲታያችሁ እዚህ ጋር አንድ ሴቲንግ ላሳያችሁ። ሾት አፕ ካልኳት እንደምታዩት እኔ ተች ማድረገውን ያሳያችኋል። እንደዚህ የተሻለ ነው መሰለኝ። ባክግራውንድ ቼክ የምትለዋን እዚህ ጋር እንደምታዩት እዚህ ጋር ይመጣላችኋል ማለት ነው። እሷን ክሊክ እናደርጋለን። ባክግራውንድ ቼክን ክሊክ ካደረጋችሁ በኋላ እንደምታዩት የማትፈልጓቸው አፕሊኬሽን ነገር ግን ስልካችሁን በማትጠቀሙበት ጊዜ ባክግራውንድ ረን የሚያደርጉ አፕሊኬሽን ናቸው። ስለዚህ የማትፈልጓቸውን ኦፍ ታረጋላችሁ ማለት ነው። ስለዚህ ባክግራውንድ ቼክ ላይ እናንተ በማትጠቀሟቸው ጊዜ ረን እንዲያደርጉ እንደማትፈልጓቸውን ሴቲንጎች ኦፍ ታረጋላችሁ ማለት ነው። ስለዚህ እንደምታዩት የአፕሊኬሽኑን ስም እየፈለጋችሁ ኦፍ ማድረግ ትችላላችሁ። እንደምታዩት እኔ በጣም ብዙ ማልጠቀምባቸው ብዙ የሲስተም አፕሊኬሽኖችን ኦፍ አታርጉ። የማይጠቅማችሁ ጋላክሲ ኢሴንሻል ዊጀት ምንም አያደርግልኝም። ፌስቡክ ላይትን አጥፍቻለሁ።
ኒርባይ ሰርቪስስ ኦፍ ማድረግ ትችላላችሁ ወይም ኦን ማድረግ ትችላላችሁ። ኦፍ አደርጋለሁ ለአሁኑ እንደምታውቁት እያነበባችሁ ኦፍ ማድረግ ትችላላችሁ። ለእናንተ የማይጠቅማችሁን ፈለጋችሁ አንዳንዱን ማታውቁት ከሆነ ኦፍ አታርጉት። ምናልባት የስልካችሁን ሴቲንግ እንዳይበላሽ አይበላሽም። በፈለጋችሁበት ሰዓት ገብታችሁ ኦን ማድረግ ትችላላችሁ ማለት ነው። ስለዚህ ባክግራውንድ ቼኩን እነዚህን ኦፍ ካረጋችሁ በኋላ ለምሳሌ ሳምሰንግ ክላውድ ሳምሰንግ ቼክ አውት that much necessary አይደሉም። DCM secure folder smart switch agent SV agent what is SV agent ኦፍ አደርጋለሁ። ዋይፋይ ዳይሬክት ኦፍ አደርጋለሁ ማለት ነው። ኦር ኦን አደርጋለሁ። ስለዚህ እናንተ የማፈልጓቸውን አፕሊኬሽኖች ኦፍ ማድረግ ትችላላችሁ። ይሄ ምንድነው የባትሪ ላይፋችሁን የስልካችሁን ስፒድ በትንሹም ቢሆን ይጨምርላችኋል። ዱዋል ሜሴንጀር አይዶን ዱዋል ሜሴንጀር ኦፍ አድርጓለሁ። ፋክተሪ ካሜራ ኦፍ ፋይንድ ማይ ሞባይል ኦፍ ኦችኛው ኦንቱን እሺ እነዚህን ኦፍ ካረጋችሁ በኋላ እንደምታዩት ባክ ብላችሁ ወደ ኋላ መመለስ ወደ ሴቲንግ መመለስ እንችላለን። ስለዚህ በሁለተኛ ደረጃ ባክግራውንድ ቼክአውን ኦፍ ማድረግ እንዳትረሱ። ሶስተኛው ምንድነው እናንተ በማታውቁት መንገድ ጎግል ወደ ራሱ ወይም ከስልካችሁ ወደ ጎግል የሚላክ በጣም ዳታ አለ። ያ ዳታን ኦፍ ማድረግ ከፈለጋችሁ ሲምፕሊ እዛው ሴቲንግ ላይ ሆናችሁ ቀጥታ ወደ ጎግል እንሄዳለን። ስለዚህ ጎግልን ክሊክ አደርጋለሁ። ጎግልን ክሊክ ስታደርጉ ይሄ ፔጅ ይመጣላችኋል። ስለዚህ ክሊክ ካደረጋችሁ በኋላ 3 ዶቷን ክሊክ እናደርጋለን። በመቀጠል ዩዜጅ ኤንድ ዲያግኖስቲክ የሚላለ እሱን ክሊክ ታደርጋላችሁ። ይሄ ምንድነው ለጎግል ምንድነው የሚልከው ኢንፎርሜሽን ይልካል ማለት ነው። እናንተን ምንም አይጠቅማችሁ ነገር ግን ወደ ጎግል ምን ይልካል ኢንፎርሜሽኖችን ይልካል ማለት ነው። ስለዚህ እኔ እንዲላክ አልፈልግም። ምክንያቱም ኮንስታንትሊ ምንድነው ዳታችሁን ይበላችኋል። ዳታ ካበራችሁ ዋይፋይ ካበራችሁ ደግሞ የዋይፋያችሁን ባንድዊድዝ ሼር ያደርጋል። እንዲሁም ደግሞ የስልካችሁን ባትሪ ድሬን ሊያደርግ ይችላል ማለት ነው። ምክንያቱም ኮንስታንትሊ ኢንፎርሜሽን ወደ ጎግል ስለሚልክ ማለት ነው። ስለዚህ እቺን ኦፍ አረጋታለሁ። ምንም የሚጎዳችሁ ነገር የለም። ስለዚህ እቺኛውን ኦፍ ካረግን ወደ ኋላ እንመለስና አራተኛውን ሴቲንግ አሳይጋችኋለሁ። አራተኛው ሴቲንግ በጣም ወሳኝ ነው። ስፔሻሊ ባትሪያችሁን ድሬን የሚያደርግ ሴቲንግ ነው ማለት ነው። በጣም የሚቀንስ ሴቲንግ ነው። እሱ ምንድነው ሎኬሽን የሚለው ኦፕሽን ውስጥ ትገባላችሁ። ከሌለ ሰርች ማድረግ ትችላላችሁ በቅድሙ ሁኔታ። በመቀጠል ኢምፕሩቭ አኩሬሲ የሚለው ስል እንደምታዩት ዩዝ ዋይፋይ ኤንድ ብሉቱዝ ፎር ሞር አኩሬት ሎኬሽን ዲቴክሽን ይላል። አኩሬትሊ ሎኬሽናችሁን ለማወቅ ዋይፋይ እና ብሉቱዝ ስካን ያደርጋል ማለት ነው። ኮንስታንትሊ ዊዛውት ሬስት ኮምፒውተራችሁ ወይም ስልካችሁ ኮንስታንትሊ ምን ያደርጋል? ባይ ዲፎልት ሁለቱም ኦን ነው። ኮንስታንትሊ ዋይፋዩን ስካን ያደርጋል። ኮንስታንትሊ ብሉቱዙ ኦን ነው፣ ስካን ያደርጋል ኮሬክት ሎኬሽን ለማግኘት። ስለዚህ ይህንን ነገር ኦፍ እናደርገዋለን ማለት ነው። ይሄ በተለይ ባትሪያችሁ ላይ ከፍተኛ ኢፌክት የሚያመጣ ከፍተኛ ድሬን የሚያደርግ ሴቲንግ ነው። ስለዚህ ይሄንን ኦፍ ማድረግ እንዳትረሱ። ይሄም አንድ በጣም ለባትሪያችሁ ወሳኝ የሆነ ሴቲንግ ነው። በስተመጨረሻ አብዛኞቻችሁ ታውቁታላችሁ ይሄንን እንዴት ባክግራውንድ ሪስትሪክት እንደምናደርግ አሳያችኋለሁ። ስፔሻሊ የሞባይል ዳታችሁን እንዲሁም ደግሞ ባትሪ ላይፋችሁን እንዲሁም ደግሞ ስፒዱን የስልካችሁን ስፒድ በዋነኝነት አፌክት የሚያደርግ ሴቲንግ ነው፣ የሚለውጥ ሴቲንግ ነው። ስለዚህ ምንድነው የምናደርገው? ቀጥታ እዚሁ ላይ እንዳለን ኮኔክሽን የሚለው ኦፕሽን ውስጥ እንገባለን። በመቀጠል ዳታ ዩዜጅ የሚለው ኦፕሽን ውስጥ እንገባለን። ይህንን ሴቲንግ ሰርች ማድረግ ትችላላችሁ ቅድም እንዳልኳችሁ። በመቀጠል እንደምታዩት ወደ ታች ዝቅ ካላችሁ ወይም ላይ ያለውን ቼክ አደረጋችሁ ዳታ ሴቨር የሚለውን ክሊክ ስታደርጉ እንደምታዩት ተርን ኦን ዳታ ሴቨር ምንድነው የሚለው እዚህ ጋር ዳታ ሴቨር ዋነኛ ጥቅሙ ምንድነው? ስፔሻሊ ዳታ በምትጠቀሙበት ጊዜ ዳታችሁን ሴቭ የሚያደርግ ነው። ከዚህ ባለፈ ደግሞ ዳታችሁን ስታበሩ ሌሎች አፕሊኬሽኖች ዳታችሁን ኢን ዘ ባክግራውንድ ላይ እንዳይበሉ የስልካችሁን ዳታ ወይም ደግሞ የሲማችሁ ላይ ያለውን ካርድ እንዳይበላ ምን ያደርጋል? ብሎክ ያደርጋል ማለት ነው። አብዛኞቻችሁ በእርግጠኝነት ታውቁታላችሁ። ተርን ኦን ናው ካላችሁት። ስለዚህ ኦፍ ካረጋችሁት ይበላችኋል። ስለዚህ ኦን ማድረጋችሁን እንዳትረሱ። ተርን ኦን ስታረጉት ምንድነው ባክግራውንድ ዳታ ወይም ባክግራውንድ ረን የሚያደርጉ አፕሊኬሽኖች የስልካችሁን ዳታ አክሰስ አያደርግም ማለት ነው። አንዳንድ አፕሊኬሽኖችን እንዲጠቀሙ ከፈለጋችሁ ባክግራውንድ ላይ ረን እንዲያደርግ ከፈለጋችሁ ይሄንን ክሊክ ታደርጉና አሎ ማድረግ ትችላላችሁ ማለት ነው። ለምሳሌ ኢቭን ባክግራውንዱ ኦን ሆኖ ምንድነው ነገር ግን ስፔሲፊካሊ ፎር ኤግዛምፕል ቴሌግራም ሜሴጆችን
ማንበብ ከፈለኩኝ ባክግራውንድ ላይ ሆኜ ወይም ደግሞ ጌም እየተጫወትኩኝ ቴሌግራም ሜሴጆች እንዲመጡልኝ ከፈለኩኝ እዚህ ውስጥ ቴሌግራም የሚል ፈልጌ ምን ማድረግ አለብኝ ኦን ማድረግ አለብኝ ማለት ነው። ምክንያቱም ቴሌግራም ባክግራውንድ ረን ያርግ ብዙ አይበላብኝም ብላችሁ የምታስቡ ከሆነ ቴሌግራም ፈልጋችሁ ኦን ማድረግ ትችላላችሁ ማለት ነው። ስለዚህ ምንድነው ሜሴጅ ደርሳችኋል ዳታ እየተጠቀማችሁ ወይ ጌም እየተጫወታችሁ ምን ማድረግ ትችላላችሁ ዳታችሁን ካበራችሁ ሜሴጅ ደርሳችኋል ማለት ነው። ስለዚህ ባክግራውንድ ረን የሚያደርጉትን አፕሊኬሽኖች ወይም ዳታችሁን በባክግራውንድ ላይ የሚበሏችሁን አፕሊኬሽኖች በዚህ መልኩ ኦፍ ማድረግ ትችላላችሁ። በእርግጠኝነት ይሄን ሴቲንግ አብዛኞቻችሁ ታውቁታላችሁ። ዳታ ለምትጠቀሙ ሰዎች ወይም ደግሞ ዋይፋይ አንዳንድ ጊዜ ላይኖር ይችላል። አንዳንድ ጊዜ ውጪም ሆናችሁ ዳታ መጠቀም ግዴታ የሚሆንበት ታይም አለ። ስለዚህ ተርን ኦን ነው ካላችሁት ባክግራውንድ ላይ ረን የሚያደርጉ አፕሊኬሽኖች የናንተን የስልክ ዳታ አይበሏችሁ ማለት ነው። እነዚህን ይመስላሉ 5 ቲፖች። ከተመቻችሁ ላይክ ማድረግ እንዳረሱ፣ ጥያቄ ካላችሁ ኮሜንት ሴክሽን ላይ መጻፍ እንዳረሱ። ሌሎች ሴቲንጎች ስፔሻሊ ደግሞ ባትሪያችሁ ላይፍ እንዲሁም ደግሞ የኮምፒውተራችሁን ፍጥነት የስልካችሁን የሞባይል ዳታ የሚቀንሱላችሁ ወይም ደግሞ እንዳትበሉ የሚያደርጓችሁን አሪፍ ሴቲንጎች ሌሎች በጣም ብዙ አሉ። እነሱን ተጨማሪ ቪዲዮ ላይ እንዳቀርብ ከፈለጋችሁ ኮሜንት ሴክሽን ላይ አሳውቁኝ። በእርግጠኝነት እኔ እማላቀው ደግሞ እናንተ የምታውቁት የባትሪ ላይፋችሁን ሴቭ የሚያደርግ የስልካችሁን ፍጥነት የሚጨምር የሞባይል ዳታችሁን ሴቭ የሚያደርግ ኦፕሽን ካለ ኮሜንት ሴክሽን ላይ ጻፉልኝ። ሪስፖንድ አደርጋለሁ፣ ፒን አደርጋለሁ ቶፕ ላይ። ስለዚህ ስማችሁን መጥቀስ እንዳትረሱ። ይሄን ቪዲዮ የምታዩ ሰዎች ስፔሻሊ ከየት ሀገር እንደሆናችሁ እስከታይ ጻፉልኝ። ኮሜንት ሴክሽኑ ላይ መልሳለሁ። እርግጠኝነት ደግሞ ሀገራችሁን ከጻፋችሁ መልሳለሁ። ከየት ሀገር እንደምታዩ ለማወቅ ያህል ነው። ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ እሰነባበታለሁ። እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁ ላይክ ማድረግ እንዳትረሱ። ለአሁኑ ቻው።